ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት ዊንዶስ 11 ነው። ዊንዶስ 11 ነው ማስተዋወቃችሁ። በጣም ደስ የሚል አዲስ ፊቸሮች ይዞ ዊንዶስ 11 መጥቷል። አንድ 15 ያክል ፊቸሮችን ለዛሬ ላሳያችሁ ተዘጋጅቼ መጥቻለሁ። አብራችሁን ቆዩ። መጀመሪያ እንዴት ዳውንሎድ እናደርጋለን ከሚለው እንጀምርና አብረን እንመልከት። ዳውንሎድ ለማድረግ ካሁን በፊት የምንጠቀምበት ሳይት አለ get into pc www.getintopc.com ብላችሁ ተገቡና እዚህ ሰርች ማድረጊያ ቦታ ላይ ዊንዶስ 11 ብላችሁ ትጽፋላችሁ። ከዛ go ትሉትና ሰርች አድርግላችኋል። ዊንዶስ 11 with ኦፊስ 2019 የሚል አለ። ይሄን ክሊክ ታደርጉና ከስር ዳውንሎድ ማድረግ ትችላላችሁ። ዳውንሎድ ፎር ሴትአፕ የሚለውን ክሊክ በማድረግ ዳውንሎድ ማድረግ ትችላላችሁ ማለት ነው። እኔ በዚህ አይነት መልኩ ነው ዳውንሎድ ያደረኩት። እንዲፈጥንልኝ IDM ተጠቅሜያለሁ። የዚህን ዳውንሎድ የሚያደርግበትን ሊንኩን ወደ IDM እንወስድና ይሄን የሚሰጠን ሊንክ ማለት ነው IDM ላይ ፔስት በማድረግ በፍጥነት ዳውንሎድ እንዲያደርግላችሁ ማድረግ ትችላላችሁ። በራሱ ሲሆን ረጅም ሰዓት ስለሚፈጅ ማለት ነው። መጀመሪያ ላይ ዳውንሎድ እንዴት እንደሚደረግ ነው ላሳያችሁ ያሰብኩት። ይሄን እዚህ ጋር ራይት ክሊክ አድርጋችሁ ኮፒ ዳውንሎድ ሊንክ ብላችሁ IDM-አችሁ ላይ ወስዳችሁ ፔስት ማድረግ ነው ማለት ነው። ይሄ ዳውንሎድ ለማድረግ ነው። አንድ 15 ያክል ፊቸሮችን ለዛሬ ላሳያችሁ ተዘጋጅቼ መጥቻለሁ። አብራችሁን ቆዩ። ዊንዶስ 11 አንድ ልዩ የሚያደርገው ነገር አንድሮይድ አፕስ ኢንስቶል ማድረግ እንድንችል ይዘው መጥቷል። አማዞን አፕ ስቶር አለ። በቅርቡ ሙሉ በሙሉ ላውንች ይደረጋል። አሁን ዴቨሎፕመንት ሞድ ላይ ነው ያለው፣ ትራያል ላይ ነው ያለው ዊንዶስ 11። የዛን ሰዓት ላይ ሙሉ አንድሮይድ አፖችን ሰፖርት ያደርጋል ተብሎ ይጠበቃል። ስፔሻሊ ከአማዞን አፕ ስቶር ላይ ዳውንሎድ እያደረግን መጠቀም እንደምንችል ማይክሮሶፍት ፕሮሚስ አለው። እዚህ ማይክሮሶፍት ስቶር ጋር ገብተን አክሰስ እንደምናገኝ ነው ማይክሮሶፍት እየተናገረ ያለው። ለምሳሌ አሁን ይገባሉ እንደ ቲክቶክ አይነት አፕሊኬሽኖች ቀጥታ ኢንስቶል በማድረግ መጠቀም እንችላለን። ቴሌግራም፣ ዋትስአፕ፣ ኢሞ እንደዚህ አይነት ነገሮች ዊንዶስ 10 ላይ ኢንክሉድ እየተደረጉ ነበረ። አሁን ደግሞ ተጨማሪ የአንድሮይድ አፖች እዚህ ጋር ኢንክሉድ ይደረጋሉ ማይክሮሶፍት ስቶር ላይ ማለት ነው። እነሱን ዳውንሎድ እያደረግን መጠቀም እንደምንችል ነው ያለው ነገር። አሁን ኦልሬዲ ቲክቶክን ኢንስቶል አድርጋለሁ። ላውንች ብዬ መጠቀም እችላለሁ ማለት ነው። እንደዚህ ይከፍታል። ስለዚህ መጠቀም እንችላለን ቲክቶክ ማለት ነው። እና ሌሎችም የአንድሮይድ አፕሊኬሽኖችን ሰፖርት ያደርጋል ዊንዶስ 11። ሌላ አይከኖች ተቀይረዋል። አዳዲስ አይከኖች ናቸው ያሉት። ለምሳሌ ስታርት አይከን እንደምትመለከቱት የዚህ አይነት አይከን ነው አሁን ይዞ የመጣው። ኮንትሮል ፓነል ውስጥ ገብተን ቼክ ብናደርግ ኮንትሮል ፓነል አይከኖቹም እንደዚሁ በተመሳሳይ መልኩ አዳዲስ አይከኖች ናቸው እንደምትመለከቱት። የዩዘር አይከኖችም እንደምትመለከቷቸው እንደዚህ አዳዲስ አይከኖች ናቸው ያሉት። እነዚህ የምትመለከቷቸው አዳዲስ አይከኖች ናቸው ያሉት። ኔትወርክ ድራይቭ ኔትወርክም ጋር እዚህ ጋር ክሊክ ባደርግ እንደዚህ አይነት አይከኖች ይዞ መጥቷል። ድራይቮችም ዲስፒሲ ጋር ክሊክ ላድርግና ላሳያችሁ። እንደዚህ አዳዲስ አይከኖችን ይዞ መጥቷል። ከዛም በተጨማሪ ለምሳሌ የአንዱን ፎልደር ፕሮፐርቲስ ብላ እዚህ ጋር ከስተማይዝ ብለን እስከዛሬ ድረስ እንደምንቀይረው ቼንጅ አይከን ብለን እዚህ ጋር አዳዲስ አይከኖች ኢንክሉድ እንደተደረጉ ነው። የምትፈልጉት አይከን ካለ መቀየር ትችላላችሁ ማለት ነው። ይሄ ዊንዶስ 11 ላይ አይከን በደንብ አድርገው አዳዲስ አይከኖችን አስገብተዋል ማለት ነው። ሌላ ዊንዶስ 11 ላይ ኢንተርኔት ኤክስፕሎረር ሪሙቭ ተደርጓል። ኢንተርኔት ኤክስፕሎረር ሪሙቭ ተደርጓል። በሱ ምትክ ምንድነው የምንጠቀመው ማይክሮሶፍት ኤጅ ሆኗል ማለት ነው። ኢንተርኔት ኤክስፕሎረር ብዬ ሰርች ባደርግ እዚህ ጋር ኢንተርኔት ኤክስፕሎረር የሚባል ነገር የለም፣ የምንጠቀመው ነገር የለም ማለት ነው። ዲሊት ተደርጓል ከዊንዶስ 11 ላይ።
ሌላ ማኔጅ ዲስክስ ኤንድ ቮሊዩም የሚል አዳዲስ ፊቸር ይዘው መጥተዋል። ማኔጅ በቀላሉ ማድረግ እንድንችል ማለት ነው። እዛ ላይ ሳይዛቸውን መቀነስ፣ ፎርማት ማድረግ፣ ዲሌት ማድረግ እንደዚህ አይነት ፊቸሮች ይዘው መጥተዋል። ለምሳሌ ኒው ቮሊዩም ዲ የሚለውን ፕሮፐርቲስ ጋር ብንገባ ቼንጅ ሌብል ኔም እዚህ ጋር ሌብል ኔም መስጠት እንችላለን፣ ዲ የሚለው ጋር ማለት ነው። ቼንጅ ሳይዝ ብለን ሳይዙን መቀየር እንችላለን፣ መጨመር መቀነስ እንችላለን ካለን ማለት ነው ስፔስ። ዲሌት ማድረግ እንችላለን፣ ፎርማት ማድረግ እንችላለን። ፋይል ታይፑ ምን አይነት እንደሆነ፣ ችግር ካለበት ስታተሱን ምን እንደሆነ እዚህ ጋር ኢንፎርሜሽን ይዞ መጥቷል። ይሄ ማኔጅ ዲስክስ ኤንድ ቮሊዩም የሚለው ላይ ማለት ነው። እዚህ ፒሲ ላይ ያሉትን ዲስኮች በሙሉ ኢንፎርሜሽናቸውን፣ ሄልዚ መሆናቸውን እንደዚህ አይነት ነገሮችን ይዘውልን መጥቷል ዊንዶው 11 ማለት ነው። ሌላ ፐርሰናላይዝ ማድረግ እንችላለን። ባክግራውንድ መቀየር፣ ቲሞች መቀየር፣ አዳዲስ ቲሞች መቀየር እንችላለን። እዚህ ባዶ ቦታ ላይ ራይት ክሊክ በማድረግ ፐርሰናላይዝ የሚለውን እንመርጥና እንደዚህ ቲሞቹን መቀየር ትችላላችሁ። እንደዚህ አይነት ቲሞች መጥተዋል። ባክግራውንዶችን ቼንጅ ማድረግ ትችላላችሁ። የምትፈልጉት ባክግራውንድ ካለ ሎክ ስክሪኑን መቀየር ትችላላችሁ። አሁን እነዚህ የዊንዶው 11 ናቸው፣ እነዚህ ፒክቸሮች ማለት ነው። እንደዚህ ኤዲት ማድረግ ትችላላችሁ። ሌላ ፓወር ኤንድ አካውንት የምናገኘው በፊት እዚህ አካባቢ ነበረ። እዚህ ጋር ክሊክ ታደርጉና ፓወር የሚለውን ክሊክ በማድረግ ስሊፕ ሸትዳውን እና ሪስታርት ማድረግ ትችላላችሁ። እዚህ አካውንት የሚለው ላይ ክሊክ በማድረግ ደግሞ አካውንቱን ስዊች ማድረግ፣ ሳይን አውት ማድረግ፣ ሎክ ማድረግ፣ ቼንጅ አካውንት ሴቲንግ ማድረግ፣ ስዊች ዩዘር ማድረግ እንደዚህ አይነት ነገሮችን እዚህ ጋር ከታች እናገኛቸዋለን ማለት ነው። ስታርትን ክሊክ በማድረግ እዚህ ጋር እናገኘዋለን። ይሄ ፓወር ኤንድ አካውንት ነው። ሌላ ራውንድድ ኮርነር ናቸው የምንከፍታቸው ነገሮች ደግሞ በፊት 4 ማዕዘን ነበር ቀጥታ ዊንዶው 10 ላይ። አሁን እንደዚህ አይነት ራውንድ የሆነ ኮርነሮች ይኖሩታል ማለት ነው። ለምሳሌ እንደዚህ ስንከፍት ማየት እንድንችል እንደዚህ ራውንድ የሆነ ኮርነሮች ናቸው ያላቸው ማለት ነው። ሌላ ስክሪን ስፕሊት ኦፕሽን አለው ዊንዶው 11 ላይ። ይሄ አሁን የምትመለከቱትን እንደዚህ ወደ ግራ ወደ ቀኝ ከፍላችሁ መጠቀም የምትፈልጉ ከሆነ እዚህ አካባቢ ማውዛችንን ስናስጠጋ የሚመጣልን እንትን አለ። በቃ እንደዚህ መከፋፈል ስክሪናችሁን። ይሄን አሁን የከፈትኩትን ለምሳሌ ይሄንን በቀኝ በኩል ማድረግ የምፈልግ ከሆነ እንደዚህ በቀኝ በኩል ማድረግ እችላለሁ። አሁንም በቀኝ በኩል ከላይ ብቻ እንደዚህ ተቆርጦ እንዲሆን የምፈልግ ከሆነ እንደዚህ አደርጋለሁ። እንደዚህ አይነት ስክሪን ስፕሊት የምናደርግባቸውን ኦፕሽን አምጥተውልናል ማለት ነው። እንደዚህ የቀይራችሁ መጠቀም ትችላላችሁ። ይሄ ስክሪን ስፕሊት የምናደርግበት ኦፕሽን ነው። ሌላ ሰርች እንደዚህ አይነት አይከን ይዛ መታለች። ሰርች እንደዚህ አይነት አይከን ይዛው ታስክ ባር ላይ ከታች ይህን ክሊክ በማድረግ የምትፈልጉትን ነገር ሰርች ማድረግ ትችላላችሁ። አፕሊኬሽን ሊሆን ይችላል፣ ዶክመንት ሊሆን ይችላል። እነዚህም በሙሉ ከኮምፒውተራችሁ ላይ ስማቸውን የምታውቁ ከሆነ ወይም ደግሞ በኤክስቴንሽናቸው ሰርች ማድረግ እንችላለን፣ በፋይል ታይፓቸው ማለት ነው። ሰርች ይሄ ነው። ስታርት ሜኑ አላይመንቱ እንደምትመለከቱት መካከል ላይ ነው ያለው። በፊት የምንመለከተው በግራ በኩል ነበር፣ አሁን መካከል ላይ ነው ያለው። ይህን አላይመንት ማስተካከል ትችላላችሁ። እዚህ ራይት ክሊክ ታደርጉና ታስክባር ላይ ታስክባር ሴቲንግ የሚል አለ። ይህን ክሊክ በማድረግ አሁን ሴንተር ላይ ነው ያለው። ሌፍት የሚለውን ክሊክ ብናደርግ ወደ ሌፍት እንዲሄድ ማድረግ ትችላላችሁ። ሴንተር ላይ ከፈለግን ደግሞ ሴንተር ላይ እንዲቀመጥ ማድረግ እንችላለን ማለት ነው። ይሄ የታስክ ባራችን አላይመንቱ ነው። ሌላ ስታርት ሜኑ ኦል አፕስ ተቀይሯል። በፊት ኦል አፕ እዚህ ጋር ስታርትን ክሊክ እንዳደረግን በግራ በኩል ኦል አፕስ እናገኝ ነበር። ከዛ በቀኝ በኩል ደግሞ እንደዚህ አይነት ነገሮች ነበሩ ፒን የተደረጉ። አሁን በዚህ አይነት መልኩ ተቀይሯል። ኦል አፕስ የምናገኘው እዚህ ከቀኝ በኩል ከላይ ነው። ይህን ክሊክ ስናደርግ ኦል አፕስ እንደዚህ እናገኛቸዋለን ማለት ነው። የፈለጋችሁትን አፕሊኬሽን ደግሞ ፒን ማድረግ ትችላላችሁ። ለምሳሌ ይሄን አፕሊኬሽን ራይት ክሊክ አድርጌ ፒን ቱ ስታርት ካልኩኝ ስታርት ጋር እንዲመጣ እናደርጋለን ማለት ነው። እንደዚህ ይሄ ፔጁ የሚሞላ ከሆነ ስክሮል ወደታች ማድረግ እንችላለን። ፔጁ ካልሞላ ግን
ስክሮል አናደርግም ማለት ነው። ለምሳሌ ይሄን ሪሙቭ ባደርገው ስክሮል የሚሆን ነገርየው አይኖረንም ማለት ነው። እዚህ ጋር ስክሮል አይሆንም። ቀጥታ እዚህ ጋር የምትፈልጓቸውን አፕሊኬሽኖች ብቻ አክሰስ ታደርጋላችሁ። ሁሉንም የምትፈልጉ ከሆነ ኦል አፕስ የሚለውን ክሊክ በማድረግ ታገኛላችሁ ማለት ነው። ከዛ ውጪ ሪኮመንድድ ብሎ እዚህ ጋር ካሁን በፊት የተጠቀምናቸውን ያሳየናል። ሞር ብላችሁ ደግሞ እንደዚህ በደንብ ብዙ ነገሮች ማየት ትችላላችሁ ማለት ነው። ሪኮመንድድ የሚለው ጋር ማለት ነው። እዚህ ጋር ይሄ ስታርት ሜኑ ጋር ክሊክ አድርገን አፕሊኬሽኖችን የምናገኝበት ነው። ሌላ ታስክ ቪው ነው። ታስክ ቪው የሚል እዚህ ጋር መጥቶልናል። አሁን ታስክ ባር ላይ ታስክ ቪው የሚል እንደዚህ መጥቷል። የምትፈልጉት አፕሊኬሽን ጋር ቶሎ ሙቭ ማድረግ መቀየር የምትፈልጉ ከሆነ እንደዚህ ታስክ ቪው የሚል ተቀምጦልናል ማለት ነው። ወይም ደግሞ ከአሁን በፊት ዊንዶ እና ታብ ክሊክ በማድረግ የምናገኘውን አሁን ከታች ታስክ ባር ላይ በቀጥታ ይህን ክሊክ በማድረግ ማግኘት እንችላለን ማለት ነው። ወደ ምንፈልገው አፕሊኬሽን ቶሎ ስዊች አድርገን ለመሄድ ነው የሚጠቅመን ይሄ። ሌላ ተች ኪቦርድ ነው። ተች ኪቦርድ ነው። እዚህ ዊንዶ 11 ላይ ተች ኪቦርድ አለ። ይህን ተች ኪቦርድን ክሊክ በማድረግ ሳይዙን መቀነስ ከፈለጋችሁ የዚህን ኪቦርዱን እቺ ምልክት አለች እዚህ ጋር እቺን ክሊክ በማድረግ ሳይዙን መቀነስ ትችላላችሁ። ኢሞጂዎች መጠቀም የምትፈልጉ ከሆነ እዚህ ጋር ኢሞጂ የሚል ምልክት አለ። እሱን ክሊክ በማድረግ የምትፈልጉትን ነገር መርጣችሁ ታይፕ ያደርግላችኋል ማለት ነው። ሲምቦሎች አሉ። እነዚህ ኢሞጂዎች ናቸው። ብዙ አይነት ናቸው ያሉት እንደምትመለከቱት። የምትፈልጉት ነገር ይሄ ላይ እነዚህን በቀላሉ መርጣችሁ መጠቀም ትችላላችሁ ማለት ነው። ሌላ ሴቲንግ አለው። ክሎዝ ላድርገውና እንደገና ልግባ። ሳይዙ ትልቅ ስለሆነ ይችን ሴቲንግ ምልክቷን ክሊክ በማድረግ ኪቦርድ ሌአውቱን መቀየር ትችላላችሁ። ለምሳሌ ስፕሊት ማድረግ ብፈልግ እንደዚህ ሁለት ቦታ እንደዚህ ስፕሊት እንዲሆን ማድረግ እንችላለን። ስሞል ማድረግ ከፈለጋችሁ እንደዚህ ስሞል ማድረግ ትችላላችሁ። የምትፈልጉትን ነገር እየመረጣችሁ እዚህ ጋር ሴቲንጉን የኪቦርዱን ሴቲንግ ማስተካከልና መጠቀም እንችላለን ማለት ነው። ይሄ ኪቦርዳችንን በመጠቀም ተች ኪቦርዳችንን በመጠቀም ዊንዶ 11ን ቀላል ማድረግና በቀላሉ እንድንጠቀም ማድረግ እንችላለን ማለት ነው። ይሄ ተች ኪቦርድ ፊቸር ነው። ሌላ ይሄ ተች ኪቦርድ ፊቸር ነው። ሌላ ዊድጌትስ የሚል አለ። ዊድጌት ደግሞ እዚህ ጋር ታገኙታላችሁ። ይህን ክሊክ በማድረግ የተለያዩ ኢንፎርሜሽኖችን ኦንላይን ሎድ እያደረገላችሁ ማየት የምትፈልጓቸውን ነገሮች ፒን በማድረግ እዚህ ጋር እንዲመጡላችሁ ማድረግ ትችላላችሁ። ለምሳሌ አዳዲስ ኒውስ ስለ ዌዘር ማግኘት የምትፈልጉ ከሆነ፣ ስለ ኳስ ማየት የምትፈልጉ ከሆነ፣ ስለምትፈልጉት ኢንፎርሜሽን፣ ስለ ሙዚቃ ከፈለጋችሁ፣ ስለ ሙቪ ከፈለጋችሁ እዚህ ጋር ክሊክ በማድረግ ኢንተረስት የሚል አለ። ማኔጅ ኢንተረስት። ከዛ የምትፈልጉትን ነገር መርጣችሁ ኢንተርቴይንመንት ከሆነ ስፖርት ከሆነ የምትፈልጉትን እየመረጣችሁ እቺን ፕላስ ምልክቷን ክሊክ በማድረግ እዛ ቅድም አገኘነው ዊድጌት ጋር እንዲመጣልን ማድረግ እንችላለን። እዚህ ጋር እንዲመጣ ማድረግ እንችላለን ማለት ነው። ሌላ ዊንዶ ቨርዥኑ አሁን እያሳያችሁ ያለሁት ዊንቨር ብላችሁ ታይፕ በማድረግ ማየት ይቻላል። ቨርዥን ዴቭ የሚባል ነው። ገና ሙሉ በሙሉ ሪሊዝ አልተደረገም። ሙሉ ቨርዥኑ በቅርቡ ይለቀቃል። የዛን ሰዓት ላይ ሁላችንም አፕግሬድ እያደረግን መጠቀም እንጀምራለን ማለት ነው። አሁን ከዊንዶ 10 ወደ ዊንዶ 11 አፕግሬድ አድርጌ ነው እየተጠቀምኩ ያለሁት። እናንተም ዳውንሎድ አድርጋችሁ ቀደም ባሳያችሁ መሰረት መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።